የመጣሁት ከአዳማ ነው። እግዚአብሔር ስላደረገልኝ እግዚአብሔርን አመሰግናለሁ። እኔ ለመጀመሪያ ይህን ቴሌቪዥን መከታተል የጀመርኩት መስከረም 8 ቀን ነው። ባለቤቴ ሞቶብኝ ነበረ እና አንድ እህት ናት፣ በቃ ትግስት ይህን ፕሮግራም ማየት አለብሽ ትለኛለች። እና መስዬ ተይኝ ስላት ማየት አለብሽ፣ የሀዘን ልብስ ከላሽ ተይ መውለቅ አለበት ትለኛለች። በቃ እሺ እመጣለሁ አልኳትና መስከረም 8 እሑድ ቀን ሄድኩ ቤቷ። ሲሄድ ፕሮግራሙን ከፈተችልኝ። ሁለት ቻናል ስታሳየኝ አይ ይሄን አይደለም መፈልገው ይሄንን ነው መፈልገው አልኳት። ከዛ ወይኔ ለምን ስትለኝ ይሄንን ይዙ ትለኝ፣ አይደለም ይሄ ግርማ ሞገሱ የሚያምረው ልጅ ነው ማየት መፈልገው አልኳት። ከዛ ባለቤቴ ሐምሌ 1 ነበር ያረፈው። ሐምሌ 2 አንድ አርፎ በሁለት መቀበሪያው ሰዓት ለቀብር ልንወጣ ስንል ደከመኝና ማልቀስም አቃተኝ። ከዛ ጎረቤቶች በሱ ፈጥጦ ሰጡኝ። ያንም በሱ እንዲህ አፌ ላይ ላረገው ስል መንፈስ ይመጣል፣ አንቺን በካንሰር ነው የምገልሽ እያለ ይዝትብኛል። አንቺን ደግሞ በጡት ካንሰር ነው የምገልሽ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ፣ አምላኬ ወይ ለልጆቼ ምን አሰብክላቸው አልኩኝና እሱን ቁጭ ሳደርግ በፍጹም መጠጣት አለብሽ ይልኝና ያንን በሱ ይሰጡኛል። እሺ ልና እንደምንም ጠጣዋለሁ። ጠጥቼ ወጣ። ወጥተን ከቀብር ስንመለስ ጡቴ የቀኝ ጎኔን መመዝመዝ ጀመርን። ይመዘምዘኛል። ልክ መስከረም 8 ቴሌቪዥኑን ፕሮግራም ማየት ሲጀምር አንድ እናት ከደብረ ብርሃን አካባቢ ነው መሰለኝ የመጣችው። ነቢይ መስፍን ይጸልይላታል። ለሰባት ወር ዘግቼ ነው የተቀመጥኩት፣ አንድ ልጄን አጥቼ ትላለች። ለእሷ በሚጸልይ ሰዓት አሜን ጌታ ሆይ ለእኔ አድርግልኝ እያልኩ ነበረ ማለቅሰው። የሰው ቤት ገብቼ ተንበርክኬ ማለት ነው ጌታ ሆይ ይሄ ለእኔ። ልክ ሻርቧን እንዲህ ከና ከሚጸልይላት እናት ላይ ሲያነሳት አንጀቴን ይዘህ ጸልይልኝ አንጀቴ እንዲጠነክር ስትል አምላክ ሆይ ለእኔም ብርታቱን ስጠኝ እያልኩ አሜን እያልኩ ነበረ የምቀበለው። ከዛ ያንን ፕሮግራም አይቼ ማታ ወደ ቤት ሄድኩ። ለሁለት ወር ከ13 ቀን እንቅልፍ የምትባል በአይን ብርሃኔ ገብታ አታውቅም። ተኝቼ አላውቅም። እውነት ነው የምላችሁ፣ ምንም እንቅልፍ በቃ ቀንም ሌሊትም ሀሳብ ነው። ልክ 7 ሰዓት 8 ሰዓት ሰው ሁሉ ሲተኛ እኔ ተነስቼ ጌም መጫወት እጀምራለሁ። ልክ ሰው ነቅቶ ሲነሳ አይምሮዬም ትንሽ ለማሳረፍ እንዲላለው ምንም እንቅልፍ አይዘኝም፣ ለልጆች እነሳለሁ። ከዛ እንደዛ ስንል መሲ መሄድ አለብን ትለኛለች። አልሄድም ታይ እንሂድ፣ እሺ አንቺ ሀገሩ ስለምታውቂ እንሂድና እኛ እንሄዳለን፣ አንቺ ዘመዶችሽ ቤት ትቀመጣለች ግኛ ትለኝና ልክ መስከረም 19 ከናዝሬት እንወጣና ወደ ሀዋሳ እንሄዳለን። ሀዋሳ ሄደን እነሱ በየቸርቹ ሲዞሩ እኔ የትም አልወጣሁም የትም አልሄድም አልኳት። በቃ እግዚአብሔር ከፈለገኝ እግዚአብሔር ለልጆቼ እንድቆይ ከፈለገ እዚህ ሆኜ ያድነኛል አልኳት። የትም አልሄድም አልኩኝና የአክስቴ ልጅ ቤት ነበር የተቀመጥኩት። ልክ እነሱ ሲወጡ እኔ ቻናል ከፈለች። ከዛ እያየው ዋልኩኝ። ልክ ማታ 2 ሰዓት አካባቢ ነቢይ መስፍን ለህዝብ ይጸልያል። እንደዚህ በካንሰር ገላለው ምትል ሴጣን እያለ ሚዝትባችሁ፣ እንደዚህ በመኪና አደጋ እያለ ሲጸል ጌታ ሆይ አሜን ይሄን ለእኔ ያርገው፣ አሜን ይሄን ለእኔ ያርገው እያልኩ ነበረ። ልክ እሱ ጸልዮ ሲያፈቃ ቴሌቪዥኗን እንዲህ በእጄ ዳበስኩኝና ይሄ ያበጠው ጡቴ በጣም አብጧል። በሻርፕ ጠቅልዬ ሰው እንዳያይ በኮት እንዲሸፍኜ ነበር ያንን ቴሌቪዥን እንዲሽነካወኝና ደባበስኳል። ልክ እነሱ ማታ 3 ሰዓት ፕሮግራሙን ጨርሰው ሲመጡ ዘይትና ውሃ ይዘው ሊመጡ ያን ዘይትና ውሃ ደባበስኩ። ሁሉ ነገር ዛሬ ምንም ጨጓራም የለም ምንም ነገር የለም። ሁሉ ነገር ሰላም ነው። ክብሩ ይስፋ። ዛሬ ሰላም ድፍን 1 ዓመት የሆነኝ ነው። መስከረም 22 ሲመጣ እግዚአብሔር የተመሰገነ ይሁን ድፍን 1 ዓመቴ ነው። ምንም ነገር የለብኝ። እኔ ተዋህዶ ነበረ። ከዛ በኋላ ግን በጌታ ነው ያለሁት።